ቡዴ ቡዴን ነው። በዚህ አጋጣሚ ኡስታዝ አቡበክር አህመድ ሐቂቃ ከፕራይም ሚኒስተሩ ዴሊጌሽን ጋር ነበር የመጣው። ሚኒስትሩም የሄደው ከዚሁ ጋር ተያይዞ በፕራይም ሚኒስተር ኦፊስም አብረው ወደ አዲስ አበባ እንደሄዱ ጥያቄ ቀርቦለት ነበር። ግን ያንን ካንስል አድርጎ ለዚህ ፕሮግራም ብሎ ነው የመጣው። ያኛውንም ጉዞውን ሰርዟልና በእናንተ ስም አመሰግናለሁ። አፍሪካ ኢንሻአላህ ዋጋ መስጠት ቫልዩ እንድናደርገው ማለት ነው። እዚ አላህ ይከበራችሁ፣ እንወዳችኋለን። አላህ ይደዳችሁ፣ ሁላችንም አላህ ይደዳችሁ። ይሄ ሱብሃነ ረቢካ ይህ የእናንተው የኛው ድምጽ የሆነው የቢቢኤን ሬዲዮ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢቢኤን አድማጮቻችን የዕለተ ሐሙስ ፕሮግራማችን እነሆ ተጀምሯል። በዛሬው ዕለት እንደተለመደው ዜናውን እናስቀድምና በበድር ኢትዮጵያ፣ በፐርስቲጅራ፣ በሰላም ፋውንዴሽን እና በኢትዮጵያ ሙስሊሞች ንቅናቄ ህብረት አማካኝነት የወጣውን የጋራ መግለጫና የትናንትናውን ፕሮግራም ሙሉ ይዘት እናስደምጣችኋለን። አብራችሁን እንድትቆዩ እጠይቃለሁኝ። በቅድሚያም ዜናውን እኔ አቡ ፍርዶስ አሰማችኋለሁ። ርዕሰ ዜናዎቹን አስቀድማለሁ። በተለያዩ ወንጀሎች ለተከሰሱ የመከላከያ ሰራዊት አባላት ምህረት መደረጉ ተገለጸ። ወደ ሳዑዲ አረቢያ የሚደረገው የሐጅ ጉዞ ተጀመረ። ስኳር ኮርፖሬሽን የትግራይ ክልል ያወጣው መግለጫ አጣጣለው። የዚምባብዌ ምርጫ ግጭት አስከተለ። በተለያዩ ወንጀሎች ለተከሰሱ የመከላከያ ሰራዊት አባላት ምህረት መደረጉ ተገለጸ። ወታደራዊ የሥነ ምግባር ጥሰት ፈጽመዋል ለተባሉ የቀድሞ የመከላከያ ሰራዊት አባላት ምህረት መደረጉ ተገለጸ። መከላከያ ሚኒስቴር ይፋ እንዳደረገው የወታደራዊ ሥነ ምግባርን ጥሰዋል ከተባሉ የጦሩ አባላት በተጨማሪ በኩብለላ ወንጀል ለተከሰሱ አባላትም ምህረት ተደርጓል። በአጠቃላይ በወታደራዊ ሥነ ምግባር ጥሰትና ኩብለላ ወንጀሎች ለተከሰሱ የመከላከያ ሰራዊት አባላት ምህረት ተደርጓል ሲል ይገልጻል ከመከላከያ ሚኒስቴር የኢንዶክትሪሽንና የህዝብ ግንኙነት ቢሮ የወጣው መግለጫ። መግለጫው የወጣበት የሚኒስቴር መስሪያ ቤቱ ዳይሬክተር የሆኑት ሜጀር ጀነራል መሐመድ ተሰማ ጉዳዩን አስመልክቶ ሲናገሩ የህዝብ ተወካዮች ምክር ቤት በቅርቡ ባጸደቀው የምህረት አዋጅ መሰረት በወታደራዊ የሥነ ምግባር ጥሰት ተከሰው በማረሚያ ቤት የሚገኙና ቀደም ሲልም ከሀገር የኮበለሉ የሰራዊት አባላት ምህረት ተደርጎላቸዋል ብለዋል። እንደሳቸው አባባል ከዚህ ቀደም በተጠቀሱት የወንጀል አይነቶች ክስ ተመስርቶ ባቸው በተለያዩ እስር ቤቶች የሚገኙ የቀድሞ የጦር አባላት ፓርላማ ባጸደቀው የምህረት አዋጅ መሰረት ምህረት ተደርጎላቸዋል። እንዲሁም ለደህንነታቸው ሰክተው ከሀገር በመውጣታቸው በኩብለላ ወንጀል የተከሰሱ የቀድሞ ሰራዊቱ አባላት በተመሳሳይ ሁኔታ በአዋጁ ምህረት ተደርጎላቸዋል። የምህረት አዋጁ የሚመለከታቸው የሰራዊቱ አባላት ከመጪው ነሐሴ 1 ቀን 2010 ጀምሮ ተቋሙ ባዘጋጃቸው አካባቢዎች ባሉ ጽፈት ቤቶች በአካልም ሆነ በተዘጋጀ ፎርም ማመልከት እንዳለባቸው የመከላከያ ሚኒስቴር የኢንዶክትሪሽንና የህዝብ ግንኙነት ዳይሬክተር ሜጀር ጀነራል መሐመድ ተሰማ ተናግረዋል። አዋጁ የሚመለከታቸውና በአሁን ሰዓት በእስር ላይ የሚገኙ የቀድሞ የሰራዊቱ አባላት የት ሄደው ሪፖርት ማድረግ እንዳለባቸው ሲያመላክቱ ደግሞ በአዲስ አበባና አካባቢዋ የሚገኙት ታራሚዎች ቤላ አካባቢ በሚገኙ
ለሚገኘው የፍትህ ዳይሬክቶሬት ጽፈት ቤት ሪፖርት ማድረግ ይችላሉ ብለዋል። ከአዲስ አበባ ውጪ ያሉ ታራሚዎች ደግሞ ባሉበት ክልል በተጠባባቂ የፍትህ ዳይሬክቶሬት ጽፈት ቤት ሪፖርት ማድረግ ይችላሉ ያሉት ጀነራል መሐመድ በወረዳና በዞን ላሉ ደግሞ በዞኑ በሚገኘው ጽፈት ቤት ሪፖርት ማድረግ ይችላሉ ሲሉ አብራርተዋል። እንደሳቸው አገላለጽ አዲስ አበባ ለሚገኙ ታራሚዎች መግለጫው ከተሰጠበት ቀን ጀምሮ ማለትም ከትናንት ረቡዕ ሐምሌ 25/2010 አንስቶ የምህረት ፎርሙን ማስሞላት የተጀመረ ሲሆን ከክልሎች ደግሞ ከመጪው ነሐሴ 1/2010 ጀምሮ ፎርም የማስሞላት ስራ ይጀምራል። የምህረት አዋጁ ይመለከታቸዋል የተባሉ ወይም እንደ መከላከያ ሚኒስቴር አገላለጽ በወታደራዊ ስነ ምግባር ጥሰት ኩብለላ ወንጀሎች የተከሰሱ የቀድሞ የጦር አባላት በአዋጁ ተጠቃሚ የሚሆኑት እስከ 6 ወር ባለው ጊዜ ውስጥ ሪፖርት ማድረግ ከቻሉ ብቻ ነው ተብሏል። ይህ መግለጫ ከወጣ በኋላ ባሉ 6 ወራት ውስጥ ፎርም በመሙላት ሪፖርት የማይደርግ የቀድሞ የሰራዊቱ አባል ከ6 ወር በኋላ ሪፖርት ቢያደርግ ተቀባይነት እንደማያገኝ ተገልጿል። ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት የነበረው የመከላከያ ሰራዊት አወቃቀር ሙሉ በሙሉ በህዋት የጦር አለቆች ቁጥጥር ስር እንደነበር ይታወቃል። በዚህ ጊዜ በርካታ የሰራዊቱ አባላት በያዙት አቋም የተነሳ በህዋት ጀነራሎች ከጦሩ በግፍ መባረራቸው የሚታወስ ሲሆን ከስር የተረፉት ደግሞ ለደህንነታቸው ሰግተው ሀገር ጥለው መኮብለላቸው አይዘነጋም። የህዋት ሹሞች በህይወታቸው ላይ የቃጡባቸውን አደጋ ለመሸሽ ሲሉ ሀገር ጥለው ከተሰደዱ የቀድሞ የጦሩ አባላት መካከል አብዛኛዎቹ በኩብለላ ወንጀል የተከሰሱ ሲሆን የተለያየ አመት የእስር ቅጣትም ተበይኖባቸዋል። የምህረት አዋጁ እነዚህንም እንደሚያካትት ነው የተገለጸው። ወደ ሳውዲ አረቢያ የሚደረገው የሐጅ ጉዞ ተጀመረ። በመንፈሳዊው የሐጅ ስነ ስርዓት ላይ የሚታደሙ ኢትዮጵያውያን ሙስሊሞች ሳውዲ አረቢያ መግባት እንደጀመሩ ተገልጿል። በዘንድሮው የሐጅ ስነ ስርዓት ላይ ለመታደም ከተመዘገቡ ምዕመናን መካከል 1000 የሚሆኑት ትናንት ሳውዲ አረቢያ መግባታቸው ለማወቅ ተችሏል። በዚህ መንፈሳዊ ስነ ስርዓት ላይ ለመሳተፍ ኢትዮጵያውያን ሙስሊሞች በየአመቱ ወደ ሳውዲ አረቢያ እንደሚጓዙ ይታወቃል። በዘንድሮው የሐጅ ስነ ስርዓት ከሚካፈሉ ሐጃጆች መካከል 1000 የሚሆኑ አማኞች ትናንት ረቡዕ በተከናወነው የመጀመሪያው ዙር ጉዞ ሳውዲ አረቢያ ገብተዋል። ጉዞ በቀጣዮቹ ቀናት ይቀጥላል ተብሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንዳስታወቀው በመጀመሪያው ዙር ጉዞ ትናንት ወደ ሳውዲ አረቢያ ከተጓዙት 1000 ሐጃጆች ቀደም ብሎ ከክልሎችና ከተማ አስተዳደሮች የተውጣጡ የህክምናና የዑለሞች ቡድን ወደ ሳውዲ አረቢያ አመርቷል። በዘንድሮው የሐጅ ስነ ስርዓት ከ7000 በላይ ሐጃጆች ከኢትዮጵያ ወደ ሳውዲ አመርተው በመንፈሳዊ ስነ ስርዓቱ ላይ እንደሚታደሙ የገለጸው ጠቅላይ ምክር ቤቱ ኢትዮጵያውያን ሐጃጆች ለሐጅ ስነ ስርዓት ወደ ሳውዲ አረቢያ መሄድ የሚያስችላቸውን የጉዞ ዶክመንቶች ማለትም ፓስፖርት፣ የአየር ትኬትና ተያያዥ ሰነዶች ተረክቤያለሁ በማለትም አስታውቋል። ትናንት የተጀመረው የሐጅ ጉዞ በየቀኑ በአማካይ ከ300 እስከ 500 የሚሆኑ ሰዎችን በማጓጓዝ በመጪው ነሐሴ 6 ቀን ለማጠናቀቅ ሐቀዱን የገለጸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በረራው የሚከናወነውም በኢትዮጵያና ሳውዲ አረቢያ አየር መንገዶች መሆኑን ጠቅሷል። ኢትዮጵያና ኤርትራ ሰላም ካወረዱ በኋላ ለ20 ዓመታት ተዘግቶ የቆየው የኢትዮ ኤርትራ አየር ክልል በቅርቡ መከፈቱ ይታወቃል። የአየር ክልሉ በተዘጋበት ወቅት ከአዲስ አበባ ወደ ሪያድ ለመጓዝ 2 ሰዓት ከ20 ደቂቃ መብረር ግድ ይል ነበር። የአየር ክልሉ ከተከፈተ በኋላ ወደ ሳውዲ ለመግባት ከዚህ ቀደም ይፈጅ የነበረው ሰዓት በ40 ደቂቃዎች ቀንሶ አሁን ሳውዲ ለመግባት 1 ሰዓት ከ40 ደቂቃ ብቻ እንደሚበቃ ተነግሯል። ወደ ሳውዲ የሚጓዙ ኢትዮጵያውያን ሐጃጆችም በዚህ መልኩ እየተጓጓዙ እንደሆነም ተነግሯል። ስኳር ኮርፖሬሽን የትግራይ ክልል ያወጣውን መግለጫ አጣጣለው።
የኢትዮጵያ ስኳር ኮርፖሬሽን የትግራይ ክልል ያወጣውን መረጃ ከእውነት የራቀ ነው ሲል አስተባበለ። ባለፈው እሁድ ሐምሌ 22 ቀን 2010 በአማራ ክልል አዊ ብሔረሰብ አስተዳደር ጃዊ ወረዳ ፈንደቃ ከተማ ውስጥ በአባይ ግድብ ዋና ስራ አስኪያጅ የነበሩት ኢንጂነር ስመኘው በቀለን የቀብር ስነ ስርዓት በቀጥታ የቴሌቪዥን ስርጭት ሲከታተሉ የነበሩ ነዋሪዎች በመሐከል መብራት ጠፍቶ ስነ ስርዓቱን መከታተል አልቻልንም በሚል ግጭት ተቀስቅሶ ነበር። የግጭቱ መነሻ የቀብር ስነ ስርዓቱን እንዳንከታተል ሆን ተብሎ ነው መብራት እንዲጠፋ የተደረገው የሚል ሲሆን፣ በዚህ ሰበብ በተከሰተው ግጭትም የሶስት ሰዎች ህይወት አልፏል። ይህን ተከትሎም የትግራይ ክልል ኮሙኒኬሽን ጉዳዮች ቢሮ ጥቃቱ የተፈጸመው የጣና በለስኳር ልማት ፕሮጀክት ሰራተኛ በሆኑ የትግራይ ተወላጆች ላይ ነው ሲል መግለጫ አውጥቶ ነበር። የክልሉ መንግስት ባወጣው መግለጫ በአማራ ክልል በጣና በለስ የስኳር ልማት ፕሮጀክት ሐምሌ 22 ቀን 2010 በተፈጸመው ብሔርን መሰረት ያደረገ ጥቃት ሁለት የትግራይ ተወላጆችና አንድ ኤርትራዊ መሞታቸው ተረጋግጧል በማለት ግድያው የተፈጸመው የስኳር ፕሮጀክቱ ሰራተኞች በሆኑ ትግርኛ ተናጋሪዎች ላይ መሆኑን ገልጾ ነበር። የኢትዮጵያ ስኳር ኮርፖሬሽን 3 ቀናት ዘግይቶም ቢሆን ክልሉ ያወጣውን መረጃ የሚያፋርስ መግለጫ ሰጥቷል። እንደ ኮርፖሬሽኑ ማስተባበያ የትግራይ ክልል ያወጣው መግለጫ ከእውነት የራቀና ተጨባጭ መረጃን መሰረት ያላደረገ ሆኖ ተገኝቷል። ስኳር ኮርፖሬሽን በተጠቀሰው ቀንና ስፍራ ማለትም እሁድ ሐምሌ 22 ቀን በአዊ ብሔረሰብ አስተዳደር ጃዊ ወረዳ ፈንደቃ ከተማ ሆን ተብሎ መብራት እንዲጠፋ ተደርጓል በሚል ሰበብ ግጭት መቀስቀሱን እንደሚያውቅ የገለጸ ሲሆን፣ ሆኖም ግጭቱን ተከትሎ የሞቱት የጣና በለስ የስኳር ልማት ፕሮጀክት ሰራተኞች ናቸው ተብሎ በትግራይ ክልል የኮሙኒኬሽን ጉዳዮች ቢሮ የተሰራጨው መረጃ ፍጹም ከእውነት የራቀ መሆኑን ሳያሰምርበት አላለፈም ስኳር ኮርፖሬሽኑ። ማብራሪያውን የቀጠለው የስኳር ኮርፖሬሽን የማስተባበሪያ መግለጫ ግጭቱ በተነሳበትና በጣና በለስ የስኳር ፕሮጀክት መካከል ቢያንስ የ3 ኪሎ ሜትር ርቀት እንዳለው ይገልጻል። ግጭቱ የተነሳበት ፈንደቃ ከተማ ከፕሮጀክቱ በ3 ኪሎ ሜትር ርቀት የምትገኝና የሞቱትም የፕሮጀክቱ ሰራተኞች አይደሉም ያለው ኮርፖሬሽኑ ይቀጥልና ሰራተኞቼ ከተለያዩ የሀገሪቱ ክፍሎች የመጡና ተቻችለው ተዋደውና ተከባብረው የሚኖሩ ናቸው ሲልም በሰራተኞቹ መካከል በአንድ ብሔር ላይ ያነጣጠረ ግጭት እንዳልተከሰተ እምነቱን ገልጿል። የትግራይ ክልል ኮሙኒኬሽን ጉዳዮች ቢሮ ግጭቱን አስመልክቶ ባወጣው መግለጫ ግጭቱ በሁለት ግለሰቦች ብቻ ሳይሆን በጠቅላላው በትግራይ ሕዝብ ላይ ያነጣጠረ ነው ሲልም ደምድሟል። እዚህ ድምዳሜ ላይ የደረሰው አሁን እየተፈጸመ ያለው ጥቃት በትግራይ ተወላጅ ብቻ ሳይሆን በትግርኛ ተናጋሪ ህዝብ ላይ ያነጣጠረ ጥቃት መሆኑን ነው በሚል የማጠቃለያ አንቀጽ ነው። መግለጫው በትግርኛ ተናጋሪዎች ላይ ጦርነት እንደተከፈተ አድርጎ ቢያወራም የኢትዮጵያ ስኳር ኮርፖሬሽን ያወጣው ማስተባበያ የትግራይ ክልል ያወጣውን መረጃ ቅጥፈት የተሞላበት እንደሆነ ነው የሚያስረዳው። የዚምባብዌ ምርጫ ግጭት አስከተለ። የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ በታዛቢነት የተገኙበት የዚምባብዌ ፓርላማ ምርጫ ግጭት ቀስቅሷል። ዓለም አቀፍ መገናኛ ብዙሃን እንደዘገቡት ለሰዎች ህይወት መቀጠፍ ምክንያት የሆነው ይኸው ግጭት የተከሰተው የምርጫው ውጤት ይፋ ከሆነ በኋላ ነው። የሀገሪቱ ምርጫ ቦርድ ውጤቱን ይፋ ማድረጉን ተከትሎ ምርጫው ተጭበርብሯል ያሉ የተቃዋሚ ፓርቲ ወይም የኤምዲሲ ደጋፊዎች አደባባይ በመውጣት ተቃውሞ አሰምተዋል። ገዢው ፓርቲ ምርጫውን አጭበርብሯል ያሉት ተቃዋሚዎቹ አደባባይ በመውጣት መንገዶችን በድንጋይ ዘጋግተው ተቃውሟቸውን ገልጸዋል። የጸጥታ አካላት ድንጋይ በመወርወር ተቃውሟቸውን በሚገልጹ ተቃዋሚዎች ላይ በከፈቱት ተኩስ 3 ሰዎች ህይወታቸው ማለፉን የአልጀዚራና ቢቢሲ ዘገባ ያስረዳል። ለሰዎች ህይወት ማለፍ መንስኤ የሆነውን ተቃውሞ የቀሰቀሰው ዛኑ ፒኤፍ ወይም ገዢው ፓርቲ በ210 የፓርላማ ወንበሮች 145ቱን አሸንፏል መባሉን ተከትሎ ነው። ይህም የመንግስት ተቃዋሚ በሆኑ ሰዎች ዘንድ
ተቀባይነት አላገኘም ተብሏል። የጸጥታ አካላት ሶስት ሰዎችን ከገደሉ በኋላ የምርጫው ተፎካካሪ የሆነውን MDC ፓርቲ ጨምሮ ሌሎች አካላት ግድያውን አውግዘውታል። ከገዢው ፓርቲ ጋር የተወዳደረው MDC የተባለው የተቃዋሚ ፓርቲዎች ስብስብ አመራሮች የጸጥታ አካላት የፈጸሙትን ግድያ ከኮነኑ በኋላ ተመጣጣኝ ያልሆነ እርምጃ ነው ሲልም ድርጊቱን አጥልጥሎታል። መንግስት በበኩሉ ተቃዋሚዎች ግጭቱን እንደሚደግፉ ከገለጸ በኋላ ከዚህ ድርጊታችሁ ተቆጠቡ ሲልም ተቃዋሚዎችን አስጠንቅቋል። የኤምዲሲ ፓርቲ አመራሮች የምርጫ ሂደቱን በማወክና የሀገሪቱን ሰላም በማደፍረስ እንደሚጠየቁ የዚምባብዌ መንግስት ገልጿል። ግጭቱ መከሰቱን ተከትሎ አስተያየታቸውን ከሰጡ አካላት መካከል አንዱ የተባበሩት መንግስታት ድርጅት ሲሆን ግጭቱ ያሳሰበኛል ሲል ተናግሯል። የእንግሊዝ ውጭ ጉዳይ ሚኒስትርም ተመሳሳይ ሐሳብ አንጸባርቋል። የሀገሪቱ ምርጫ ቦርድ ይፋ እንዳደረገው ውጤት ከሆነ ዛኑ PF ወይም ገዢው ፓርቲ 142 የፓርላማ ወንበር ያገኘ ሲሆን ተቃዋሚው MDC አሊያንስ ደግሞ 58 ወንበሮችን አግኝቷል። ምርጫው የቀድሞ የዚምባብዌ ፕሬዝዳንት ሮበርት ሙጋቤ ከስልጣን ከወረዱ በኋላ ለመጀመሪያ ጊዜ የተካሄደ ነው። በዚምባብዌ የተካሄደውን የፓርላማ ምርጫ ለመታዘብ የአፍሪካ ህብረት የታዛቢዎች ቡድን የተጋበዘ ሲሆን ይህ ቡድን በዋናነት እንዲመሩ የተመረጡት ደግሞ የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ናቸው። ዚምባብዌ ሐራሬ ከተማ የሚገኙት ኃይለ ማርያም ደሳለኝ ከቀድሞ ፕሬዝዳንት ኮሎኔል መንግስቱ ኃይለ ማርያም ጋር ፎቶ የመነሳት እድል ገጥሟቸዋል። ሁለቱ የቀድሞ መሪዎች የተነሱት ፎቶ በማህበራዊ ሚዲያ እየተዘዋወረ ሲሆን ከፍተኛ ትኩረትን ስቧል። በርካታ የማህበራዊ ሚዲያ ተጠቃሚዎችም በፎቶው ላይ የተለያዩ አስተያየቶችን ሲሰጡበት ለመመልከት ተችሏል። ውድና የተከበራችሁ የቢቢኤን አድማጮቻችን የዕለቱ ዜናዎች እስካሁኑ ነበሩ። በመቀጠልም በትናንትናው ዕለት በበድር ኢትዮጵያ በፈርስት ኢጅራና በሰላም ፋውንዴሽን እንዲሁም በኢትዮጵያ ሙስሊሞች ንቅናቄ ህብረት አማካኝነት የተፈረመውን የሰላም ስምምነት እንዲሁም የጋራ መግለጫ አስመልክቶ የተዘጋጀ ፕሮግራም አለን። ከፕሮግራሙ ጋር መልካም ቆይታ እንዲሆንላችሁ እመኛለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. الحمد لله الله سبحانه وتعالى لذيه كان سلاد الرسن الله أنه لا تشن منا مسك إن شاء الله. الحمد لله رب العالمين الله سبحانه وتعالى بتكبروا قرآن لاي إنما المؤمنون إخوة مؤمنوتشكو واندما ماتوشناتشو فأصلحوا بين أخويكم واندمو تشاتشو مكاكل ارك انفت أروي لال الله سبحانه وتعالى واندما ماتشنت اقرنا اقرنكوا يقاتل عند سو بتشاونكوا يهيدا يقاتل لنا على مقباباتوش مكاكاروش مفتراتشو ناتورالنو من المعديس نقر عيد الله ያንን አለ መግባባት የምንፈታበት መንገድ ግን wisdom ጥበብ ይጠይቃል። አልহামዱሊላህ አላህ Subhanahu Wa Ta'ala ሁሉንም ነገር አግርቶት ዛሬ ሁለቱም ወይም አራቱም ድርጅቶች በድር ኢትዮጵያ ፈርስት ኢጅራ ፋውንዴሽን ሰላም ፋውንዴሽን እና የኢትዮጵያ ሙስሊሞች ንቅናቄ ህብረት በአንድ ቦታ ተገናኝተው ውይይት ተደርጎ ያለ መግባባት ነጥቦች ተነስተው ስምምነት ላይ ተደርሷል። አልহামዱሊላሂ ረቢል ዓለሚን ያ ስምምነት ለወደፊት ትምህርት ሆኖ መቀጠል ስላለበት ድጋሜ እየተነሳ
ሁለተኛ መነጋገር እንዳይኖር የተነጋገሩባቸው ነጥቦችና የተለዋወጧቸው ሐሳቦች በሜሞራንደም ኦፍ አንደርስታንዲንግ በስምምነት ሰነድ ተዘጋጅቶ ዛሬ ሁሉም ወገኖች አራትዮሽ ስምምነት ማድረጋቸውን የሚገልጽ ፊርማቸውን የሚያስቀምጡበት ሴረሞኒ ላይ ነው ዛሬ የተገናኘነው። ሌላው ለህብረተሰባችን የሚደርስ መግለጫቸውን የጋራ መግለጫቸውንም ለኮሚኒቲያቸው ለአጠቃላይ ሰሜን አሜሪካና ካናዳ ለሚገኙ ኮሚኒቲዎች በአጠቃላይ አናውንስ የምናደርግበት ኦፊሻል የሆነ መግለጫ የሚሰጥበት ምሽት ላይ ነው ያለነው። አላህ ለዚህ ታሪካዊ ቀን ስላበቃን አላህን እናመሰግናለን። አልሐምዱሊላህ ረቢል ዓለሚን። ሙእሚኖች ምን ጊዜም በፈተና ውስጥ ሊያልፉ ይችላሉ። ያን ፈተና ተወጥተው የሚቀጥለው መርሐላ የሚቀጥለው ስቴፕ ላይ በሚደርሱበት ጊዜ ግን ከፈተናው በፊት ከነበራቸው ጥንካሬ የተሻለ ጥንካሬ ይዘው የተሻለ ብርታት ይዘው አንድነታቸውን ይበልጥ ገንብተው ነው የሚወጡት። ይህ ነው በእስላም ታሪክ የምናየው። ይህንኑ ነው ሙስሊሞች በመካከላቸው አንድ ነገር ይፈጠርና ያን ችግር ፈተው ሲያልፉ የተሻለ ማንነት ይዘው ነው የሚወጡት። ኢንሻአላህ ከዚህ ስምምነት በኋላ ብዙ የምንጠብቃቸው ብዙ በጣም በርካታ ኸይራቶች ይኖራሉ ኢንሻአላህ። አላህም የሚያዘንበው ረህመት ብዙ ስለሆነ ማለት ነው። ሙእሚኖች በልቦቻችን መካከል መተሳሰር በተፈጠረ ቁጥር ወንድማማችነታችን እህትማማችነታችን በጠነከረ ቁጥር ወንድሜ ከኔ የበለጠ የተሻለ ነው ብለን ማሰብ ስንጀምር አንድነታችን ስንጠብቅ አላህ ያልጠበቀው ነፍር ያወርድልናል። በእኛ በልፋታችን የሚገኝ ነገር አይደለም፣ የአላህ ረህመት ነው። فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك الى الله سبحانه وتعالى. نبي صلى الله عليه وسلم قال እንዲ ለዘብ ማለት በሙእሚኖች መካከል ጥሩ ባህሪ ያላቸው መሆን ከአላህ የሆነ እዝነት ነው ረህመት ነው። ያ አይነት ፊሊንግ መፈጠር የአላህ ረህመት ነው። ወለው ኩንተ ፈዘን ይላቸዋል ኃይለኛ ብትሆን ኑሮ غليظ القلب ልብ ከባድና ደረቅ ቢሆን ኑሮ ለንፈዱ من حولك ከዙሪያ ይበተኑ ነበር ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ነብይ ከመሆናቸው ጋር ብዙ ሙዕጂዛ የሚያሳዩ ታላቅ ነብይ የመጨረሻ መደምደሚያ ከመሆናቸው ጋር ከባድ ቢሆን ኑሮ ባህሪ ይበተን ነበር ማንም ሰሃባ ከዙሪያ አይኖርም ነበር ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ እነኚህን ሰሃቦች የሰበሰባቸው ያ የነቢዩ ሰለላሁ ዐለይሂ ወሰለም ደግነት፣ ያ ደግሞ የአላህ እዝነት። በእኛ በመካከላችን የሚፈጠር መግባባት ደግነት ከአላህ የሆነ እዝነት ኢንሻአላህ ያ ተፈጥሯል። ያንን ለወደፊት መጠበቅ ይኖርብናል ኢንሻአላህ። ለመግቢያ ያክል ይህንን ካል አራቱም ድርጅቶች ተገናኝተው የተስማሙባቸው ነጥቦች በአራት ሰነዶች አንድ ደግሞ ቀሪ ለኛ አድርገናል። እነኚህ ምናልባት ማንደብ ያስፈልጋል ወይስ ሀጂ ስላየነው መፈራረምና መግለጫው ለህዝብ እናደርጋለን ኢንሻአላህ? የመግባቢያ ሰነድ በድር ኢትዮጵያ፣ ፈርስት ጅራ ፋውንዴሽን፣ ሰላም ፋውንዴሽን፣ የኢትዮጵያ ሙስሊሞች ንቅናቄ ህብረት በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ይህ የመግባቢያ ሰነድ በበድር ኢትዮጵያ ዓለም አቀፍ የሙስሊሞች ድርጅት ወይም በድር ኢትዮጵያ፣ በፈርስት ጅራ ፋውንዴሽን ሰሂፋ፣ በሰላም ፋውንዴሽን ሰላም ወይም በፈርስት ጅራ ፋውንዴሽን የሚለውን ከአሁን በኋላ ፈርስት ጅራ እያልኩ ነው የማልፈው፣ በሰላም ፋውንዴሽን ሰላም እና የኢትዮጵያ ሙስሊሞች ንቅናቄ ህብረት ወይም ህብረቱ መካከል እንደ ኤሮፓ አቆጣጠር ጁላይ 29 2018 በስፕሪንግፊልድ ቨርጂኒያ የተደረገውን ስምምነት ያንጸባርቃል። ስምምነቱ በአራቱ ድርጅቶች በአባልነት ለሚገለገለው የማህበረሰቡ አካል ብሎም
በሰሜን አሜሪካ ለሚገኘው ማህበረሰብ እንዲሁም ለመላው የሙስሊሙ ማህበረሰብ ጥቅም ሲባል ከዛም አልፎ በአገራችን ኢትዮጵያ የተካሄደ ባለው ለውጥ ገንቢ አስተዋጽኦ ማድረግ ይቻል ዘንድ የተጠቀሱት ድርጅቶች ልዩነቶችን በማስታረቅ ከዚህ በታች በተተከተው መሰረት ቀጣይ ግንኙነቶችን ባደሰ መንፈስ ለመቀጠል ተስማምተዋል። ሂደት የእርቅ ሂደቱ በኡስታዝ በድሩ ሁሴን ዋና አስተባባሪነት የተካሄደ ሲሆን የበድር ኢትዮጵያ